ላፍቅርሽ ወይ ልተው። የደስታን ምንነት ለይቼ አውቃለሁ፣ ከልቤ ምሳቅን በእውነት ለምጃለሁ። የተወሳሰበው የሕይወቴ መንገድ ግልጽ ሆኖልኛል፣ አስሮኝ የነበረው ችግሬ ተፈቷል። ስህተት እንዳልሰራ አገኘው ያልኩትን አጥፍቼ እንዳላጣው፣ የኔ ውድ ንገሪኝ አንቺው መልሽልኝ፣ ላፍቅርሽ ወይ ልተው። አጠገቤ ስትሆኝ ክፋት ይርቀኛል፣ የፍቅር ተዋጊ የፈጣሪን መልአክ የሆንኩ ይመስለኛል። አንቺ ስታወሪኝ የዙሪያዬ ጽልመት ጸጥታ ይሞላዋል፣ ከቃሎችሽ ውጪ ጆሮዬ የሚገባ ኩሽታም ይጠፋል። ከእኔ ጋር ስትሆኚ ንጻት ይወርሰኛል፣ ራቅ ያልሽ እንደሆን ፍርሃት ያርደኛል። የእኔ ውድ ስላንቺ ብዙ ይሰማኛል መግለጽ የማልችለው፣ እኔ እንዳልሳሳት ራስሽ ንገሪኝ፣ ላፍቅርሽ ወይ ልተው። በአንቺ ስም ብጠራ የኔን ስም ብሰጥሽ፣ በኮከብ አይነቶች በአስደናቂ ስሞች በአዲስ ብሰይምሽ፣ የኔ ውድ ስልሽ ፍርሃት ባይኖረኝ፣ የኔ ፍቅር ስልሽ ያዘ ባያረገኝ፣ ልቤን ከገላዬ ለይቼ አውጥቼ ካንቺ ውስጥ ባኖረው፣ እኔ ተቀብሬ ልቤ ከልብሽ ጋር አንድ ምት ቢኖረው፣ የትም ቦታ ብሆን በደስታ ሞላለው። ታዲያ ምን ትያለሽ ላፍቅርሽ ወይ ልተው? ለእኔ ሕይወት አልባው እስትንፋስ መሆንሽን፣ ጨለማ ውስጥ ለኖርኩ ብርሃን ማብራትሽን፣ ተጠምቼ ስኖር ፍቅርን የተሞላ እንስራ ማምጣትሽን፣ በልቤ ክፍተት ውስጥ የማይነቃነቅ ቀስት ማኖርሽን፣ አንዱንም ሳልነግርሽ ሁሉንም ሳታውቂ፣ ባጣሽ ስለማልችል በቅድሚያ ንገሪኝ ላፍቅርሽ ወይ ልተው። ከወደዳችሁት ላይክ እና ሼር ያድርጉ። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። እናመሰግናለን።